ሰላም ጤና ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። ከሰሞኑ በማህበራዊ ሚዲያው መነጋገሪያ የሆኑ ጉዳዮችን የምናነሳ እያነሳን የምንጨዋወት ይሆናል ማለት ነው። እንግዲህ ለቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ያደርጋችሁ የቻናል ቤተሰብ መሆናችሁን አትርሱ። ላለውኝ በቀጥታ ወደ ቪዲዮ እሺ ቤተሰቦች፣ እንግዲህ ከሰሞኑን እጅግ በጣም አነጋጋሪና እንዲሁም ደግሞ አስደንጋጭ የነበረ ክስተት ተፈጥሯል ማለት ነው። አዲስ አበባ ውስጥ እንግዲህ ማንም ያልጠበቀውና ይሆናል ብሎ የሚያላሰበው ከአእምሮ በላይ የሆነ ድርጊት ተፈጽሟል። እሱንም እንግዲህ አንዲት የቤት ሰራተኛ ማለት ነች፣ ሁለት ህፃን ልጆች ቤተሰቦቻቸው በሌሉበት እንግዲህ ገድላቸው ተገኝታለች ማለት ነው። ሁኔታው እጅግ በጣም አነጋጋሪ እና እንግዲህ ሁሉንም ሰው ያስቆጣ ነበረ። እንግዲህ ከባድ የሆነ ነገር ነው፣ ከአእምሮ በላይ የሆነ ነገር ነው። በቦታው ሆኖ ለማሰብም በጣም ከባድ ነገር ነው የተፈጠረው ማለት ነው። እስኪ ምን ተፈጠረ የምትሉ ካላችሁ እስኪ ልንገራችሁ ማለት ነው። እንግዲህ አዲስ አበባ ቦሌ አራብሳ እያለቀሰች ነው ይላል። እንግዲህ ህዝቡ በሙሉ ያየውን ማመን አቅቶታል። ብሎክ 151 ቦሌ አራብሳ ማለት ነው። ኮንዶሚኒየም ውስጥ ነው ይሄ ወንጀል ወይም ይሄ ድርጊት የተፈጸመው። ሁለቱም ህፃናት በሰራተኛ ተገለው ተገኝተዋል ይላል። አንዷ ታርዳ አንዷ ደግሞ ታንቃ ነው እንግዲህ ሞተች የተባለችው እና እንግዲህ እጅግ በጣም አሰቃቂ የሆነ ድርጊት ነው በእውነት። ብቻ ለማሰብ ራሱ እጅግ በጣም ይከብዳል። ሰራተኛም እንግዲህ ሂዳ ፖሊስ ጣቢያ እጇን ሰጣለች ማለት ነው። በጣም ይከብዳል። ብቻ የሆነ ወይ በቀል ነው ቂም ነው ምናምን ለማለትም ይከብዳል። የፈለገውን ቂምን በቀልን ቢኖርብን እንግዲህ ምንም በማያውቁ በሁለት ዓመት እና በሶስት ዓመት ህፃናት ላይ እንዲህ አይነት ድርጊት ማድረግ እንግዲህ በጣም ከአእምሮ በላይ የሆነ ትልቅ ወንጀል፣ ከወንጀልም በላይ ከባድ ነገር ነው። ብቻ እንግዲህ ለቤተሰቦች እንግዲህ ፈጣሪ መጽናናቱን ይስጣችሁ ከማለት በላይ ምንም ማለት አይቻልም። በእውነት እጅግ በጣም አሰቃቂ ድርጊት ነው። በእነሱ ቦታ ሆኖ ለማሰብ እጅግ በጣም ይከብዳል ማለት ነው። ከዚህ ጋር በተያያዘ እንግዲህ የአይን እማኝ በጊዜው የአይን እማኝ ሆና የቀረበች አንዲት ሴት ነበረች። እሷ እንግዲህ የምትለውን ነገር እስኪ እንስማው አብረን ማለት ነው። በዛ ሰዓት አሳይታ ጠቁማ ስትመለስ እኔ ልጅቷን አይቻታለሁ። የትኛዋ ልጅ? ገዳዩ ልጅ። ገዳዩ ልጅ አይተሻታል? ምን ስታደርግ? ፖሊሶች ይዘዋት መጡ ቤቱን እንድትመራ። እንድትመራ? እሺ። እሷ ራሷ እጇን ነው የሰጠችውና ከዛ በኋላ ግን ፖሊሶች ቤቱን እንድትመራ ይዘዋት መጥተው በዛ ሰዓት እኔ ይዛ ስትመጣ ፖሊሶችን አይቻታለሁ። ያን ጊዜ ፊቷ ላይ ታነብ ምንም የተፈጠረ እንደ እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም። እንደውም በቃ ፖሊሶቹ እየገፈታተሩ ሲወስዷት ሌላ ሰው የሚመስለው የሆነ ያለ ጥፋቷ የተገፈታተረች ነው የሚመስለው የነበረው እና ልጅቷ ላይ የነበረው ሙሉነት በጣም ነበር የሚያስደነግጠው። እንትኗ ግን እድሜዋም እቺ ሰራተኛዋ በምን ሀያ ውስጥ ያለች እድሜ ነው? ከሀያ በላይ ጉርምሳ ላይ ናት። ጉርምስና እድሜ ላይ ያለች ልጅ ናት። እና ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የአንድ ዓመት ከስምንት ወሯ አንገቷ በመታረድ የአራት ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው መረጃ ትክክል ነው? አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው፣ እዛ አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው። ያው እንግዲህ የአይን እማኛ እንደምትናገረው አንደኛው ህፃን ታንቃ አንደኛው ህፃን ደግሞ ታርዳ ነው እንግዲህ የሚለው። ብቻ እንግዲህ ለሞቱትም ለህፃናት ነፍስ ይማር ይባሉ እንጂ ምንም የማያውቁ ህፃናት ናቸው። ለእነሱ እንግዲህ ገነት ክፍት ሆኖ እንደሚጠብቃቸው አልጠራጠርም። ግን ይከብዳል ብቻ ለማሰብ ገና ኑሮን ሳያውቁት ምኑንም ክፉንም ደጉንም ሳያውቁ እንደዚህ አይነት አደጋ መድረሱ እነሱ ላይ እጅግ በጣም ያሳዝናል ማለት ነው። እንግዲህ ክርስቲና እና ጊዮናዊት ይባላሉ እህትማማቾቹ ማለት ነው። በጣም እንግዲህ እግዚአብሔር ነፍሳቸውን በአጸደ ገነት ያኑሩ እንደሚሆንም አልጠራጠርም። እንደዛ
እንግዲህ ለቤተሰቦች ግን እንግዲህ በጣም ከባድ የሆነ ሀዘን እንደሚሆንባቸው አልጠራጠርም። ከሞታቸው በላይ እንግዲህ አብዛኞቻችን እንደምንለው አሟሟቴን አሳምርልኝ ነው የምንለው። እንግዲህ ከእንደዚህ አይነቱ አደጋ ሁላችንም የሚሰውረን እንዳለኝ እንግዲህ ከዚህ ዜና ደግሞ ወጣ ስንል እንግዲህ ከሰሞኑ ደግሞ መነጋገሪያ ከነበሩት ጉዳዮች ውስጥ እንግዲህ አርቲስቶች ሰሞኑን እንግዲህ በጢስ አባይ መጣው እንግዲህ ፈታ ብለውልናል ማለት ነው። እንደ አጋጣሚ እኔም እዛው ጋር ነበርኩኝ። ደስ የሚል ታይም ነበር ያሳለፍነው። ጢስ አባይን እንግዲህ ታሪካዊ የሆነ ቦታ ነው። በዚህ አጋጣሚ ሂዳችሁ ያላያችሁ ካላችሁ ሂዳችሁ እንድትመለከቱ ልጋብዛችሁ እወዳለሁ። ዳኒና ጽጌም እንግዲህ የዚህ ፕሮግራም ተገኝተው ነበር እና ከዛ ውስጥ ያደረጉትን አንድ ቪዲዮ እስኪ አብሬ ልጋብዛችሁ። ያው እንግዲህ ሌሎችም አርቲስቶች ነበሩ። እነ ማማ ቸርነት እንግዲህ ነበሩ። እነ ዳኙ አለ ብቻ ደስ የሚል ጊዜ ነበር ያሳለፍነው ማለት ነው። እንግዲህ ዳኒና ጽጌም አክብራችሁ ፕሮግራማችን ስለመጣችሁልን በዚሁ አጋጣሚ እናመሰግናለን። እስኪ ደግሞ ከሌላ በሌላ ቪዲዮ ደግሞ እንግዲህ በቅርብ ጊዜ ወዲህ እጅግ በጣም እየታወቀች እና ወደ ዝናው እየመጣች ካሉት ጀማሪ አርቲስቶች ውስጥ ጀማሪ እንኳን ለማለት ይከብዳል፣ ብቻ ጎበዝ አርቲስት ነሽ፣ በጣም የምትመቸኝ ቬሮኒካ አዳነ ትባላለች። እሷ ደግሞ አንድ ቪዲዮ ሰሞኑን ቲክቶክ ላይ እየለቀቀችው ያለ አብረን እንከታተል። ሻጋ ሞልቶ ተርፎ ሰው መጨረሻ አይ ደስ ይላል። ቬሮኒካ እንግዲህ በሌላ ቪዲዮ ደግሞ ከሰሞኑን ቫይራል ከወጡ ቪዲዮዎች ውስጥ እንግዲህ እንዳልካቸው ዘነበ እንግዲህ ከእስር በሰላም ተፈቷል። ያንን በማስመልከት ይመስላል እንግዲህ ከቤተሰቦቹ ጋር ሰብሰብ ብሎ ፈታ እያለ ነው። እስኪ እንመልከተው። ደስ ይላል እንግዲህ እንዳልክ ከቤተሰቡ ጋር ዘና እያለ ነው ማለት ነው። እንግዲህ ከሰሞኑን በማህበራዊ ሚዲያ መነጋገሪያ የሆኑ ነገሮች ውስጥ እንግዲህ እነዚህ እንግዲህ በተወሰነ መልኩ አብረን አይተናቸዋል። ቪዲዮ እንደተመቻቸው አልጠራጠርም። በድጋሚ እንግዲህ ለክርስቲና እና ለጊዮናዊት እንግዲህ የተሰማኝን ጥልቅ ሐዘን መግለጽ እፈልጋለሁ፣ በሆነው ነገር ማለት ነው። እንግዲህ ትክክለኛ ፍርድም እንደሚሰጥ አልጠራጠርም። ለሌሎች መማሪያ የሚሆን ትክክለኛ ፍርድ እንደሚሰጥና እንግዲህ ለሌሎችም ሰዎች ትምህርት የሚሆን ትክክለኛ ፍትህ እናገኛለን ብዬ አስባለሁኝ። በቀጣይ እንግዲህ ባሪ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ፣ ሰላም ሁኑልኝ። ሰብስክራይብ ግን ያላደረጋችሁ ካላችሁ ሰብስክራይብ ያደረጋችሁ ጥላለኝ። በቀጣይ ባሪ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ፒስ ይመቻችሁ። በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዚች የተነሳ ፍቅሬን ረሳኋትም በዚች የተነሳ